የጤና ባለሙያዎች ለቆዳችን ተገቢውን ጥንቃቄ እንድናደርግ ደግመው ደጋግመው ይመክራሉ። ቆዳውን በእንክብካቤ እንዲያቆዩ የትኛውንም ቆዳ ነክ የጤና ችግር የሚፈታ ባለልምድ የጤና ተቋምን ጠቁሞ መስታድ 22 የቆዳና የአባላዘር ልዩ ክሊኒክ ለቆዳና ለአባላዘር ህክምና በብቁ የህክምና ባለሙያዎችና መሳሪያዎች የተደራጀው መስታድ 22 የቆዳና የአባላዘር ልዩ ክሊኒክ አጠቃላይ የህፃናትና የአዋቂዎች የቆዳ ህክምና፣ የጥፍርና የፀጉር ህክምና፣ መለስተኛ የቆዳ ቀዶ ህክምናና የአባላዘር በሽታዎች ህክምና እንዲሁም በክራዮቴራፒ በኤሌክትሮካውተሪና በዩቪቢ የታገዘ ዘመናዊ የህክምና አገልግሎት ይሰጣል። ከዚህ በተጨማሪም ለተሸበሸበ ቆዳ፣ ራስ በራህነት ለጀመረው ስስ ፀጉርና ለብጉር ጠባሳ የሜዞቴራፒና የማይክሮ ኒድሊንግ ህክምና መጀመሩን ሲገልጥ በደስታ ነው። የቆዳ መሸብሸብን ለመከላከል ከመጠን ላለፈ የእጅ የእግርና የብብት ላብ የቦቶክስ አገልግሎትም ይሰጣል። ይምጡ! 22 አውራሪስ ሆቴል አጠገብ ተሻብ ህንፃ አራተኛ ፎቅ ላይ ያገኙታል። ይደውሉ 0944 33 33 81 0944 33 33 82 0944 33 33 83 መስታድ 22 የቆዳና የአባላዘር ልዩ ክሊኒክ።